በኢትዮጵያ ሀገራዊ ለውጡን ተከትሎ መንግስት የፖለቲካ መዳሩን አጥብቧል፣ አለፈሲልም ዲሞክራሲያዊና ሰብአዊ መብቶችን ለማፈን መሳሪያ ሆነዋል በሚል አስተያየትና ቅሬታ የተሰነዘረባቸው የነበሩ የህግ ማዕቀፎችን እያሻሻለ መሆኑን ሲገልጽ ቆይቷል። በፌደራል ጠቅላይ አቃቢ ህግ ስር በተቋቋመው ገለልተኛ የህግ ማሻሻያ አማካሪ ምክር ቤት አማካኝነት በመርቀቅ ላይ ካሉት ከነዚህ ህጎች መካከል አንዱም የጸረ ሽብር አዋጁ እንደሆነ ይታወቃል። አዋጁ በተለይም ለፖለቲከኞች፣ ለጋዜጠኞችና ለመብት ተሟጋቾች አፈና ውሏል በሚል ሲተችም ይሰማል። ለመሆኑ መንግስት ጉዳዩን እንዴት ያየዋል? ከዚሁ ጉዳይ ጋር በተያያዘ ለፌዴራል አቃቢ ህግ የህዝብ ግንኙነት ኃላፊ ኤርሚያስ በጋሻው ጥያቄውን አቅርቦት ነበር። ምላሹ እንደሚከተለው ይቀርባል። የጸረ ሽብር ህጉ መሻሻል ያስፈለገው አፋኝ ነው የሚል ግምገማ በመንግስት በራሱ ስለተወሰደበት ነው። ስለዚህ አሁን ይሄ በዚህ መልኩ የተገመገመ ህግ በመሻሻል ሂደት ላይ ያለ ህግ በቅርቡ በተወሰኑ ሰዎች ላይ ተጠቅሶ ክስ ተመስርቶባቸዋል እና በርካቶች አፋኝ መሆኑ የተገመገመ እየተሻሻለ ያለ ህግ እንዴት ተጠቅሶ ሰዎች ላይ ክስ ይመሰረታል የሚል አስተያየት ይሰጣሉ። ምን ትላላችሁ እናንተ? በእኛ ደረጃ በተለይም የጸረ ሽብር ህጉ አሁን በአዲስ ደረጃ እየተረቀቀ ያለው ጸረ ሽብር ህጉ ገና ከመነሻ ከጥናቱ ጀምሮ ቅድም እንዳልኩን የሚመለከታቸው ባለድርሻ አካላት፣ ተፎካካሪ ፖለቲካ ፓርቲ አመራሮች፣ አባላት፣ ሌሎችም ኮንሰርኔድ ነን ይመለከተናል የሚሉ አካላት በሙሉ ውይይት አድርገን የመጨረሻዎቹ ረቂቅ ለሚመለከተው አካላት እንዲሄድ ተደርጓል። ሰው የሚመለከተው አካላትም ወደ ሚኒስትሮች ምክር ቤትም ቀርበው ከዛ በኋላ ህዝብ ተወካዮች ላይ እስኪቀርብ እነዚህ አካላትም ጭምር የበለጠ እንዲያዳብሩት የሚጠበቅበት ሁኔታ ነው አለ። በተደጋጋሚ ህዝብ አስተያየት እንዲሰጥበት ደግሞ ክፍት አድርገናል። ሶ አሁን ባለን ደረጃ ይሄኛው ህግ አልጸደቀም። ስለዚህ ህግ እስኪጸድቅ ድረስ ነባሩ ህግ ደግሞ ስራ ላይ ይውላል። ምንም ይሄ ጥያቄ ውስጥ ሊገባ የሚችል ጉዳይ አይደለም። አንድ ህግ ማሻሻ አድርገን በሚመለከተው አካል ጸድቆ ዘንድ ከጸደቀ በኋላ ደግሞ ስራ ላይ የሚውልበትን የጊዜ ገደብ እስኪያገኝ ድረስ ነባሩ ህጎቹ ይቀጥላሉ፣ የትኛውም አይነት ህግ ቢሆን። ይህንን አዋጅ አቢውስ ተደርጓል ተብሎ የተገመገመን አዋጅ እንደገና ለሰዎችን በዛ መክሰስ ተገቢ ነው ወይ? አያጠበውም ወይ መልሶ የምህዳሩ? ህጉ እስካልተሻረ ድረስ የሀገር በስርዓት በህግ መመራት አለበት። የሆነ ህግ ወደፊት ሊወጣ ስለሆነ እሱን ህግ ጠብቀን ነው በዚህኛው ወንጀል ድርጊቶች ውስጥ ተጠረጠሩት አካላትን እንጠብቆ የሚወጣውን ህግ ተብሎ ደግሞ የሚጠበቅ አይነት ስርዓት አይኖርም። ምክንያቱም እያንዳንዱ ነገር በስርዓት ነው መሄድ አለበት፣ መመራትም ያለበት በስርዓቱ ነው። ስለዚህ የሆነ ህግ ሊወጣ ነው። ያ ህግ እስኪወጣ ድረስ ደግሞ እነዚህ አካላት በዛኛው ህግ ነው የሚዳኙት የሚል አይነት አግባብ የለም። የተጠረጠረ አካል አሁን ባለው አሁን ተግባራዊ በሆነው የህግ ማዕቀፍ ይመራል። ምንም እንኳን የዚህ ይሄኛው ህግ ማዕቀፍ ራሱ ሆነ ጽሶች ቢኖሩትም እሱን ይዞ መቀጠል የግድ የሚለን ጉዳዮች ነው አሉት። ግን ህግ እኮ ከሂደቱ ከመጽደቅ ሂደቱ ይልቅ አተገባበሩ ነበር ችግር ፈጥሮ የነበረው የፈጠረው። አንደኛ እዛ ውስጥ የተቀመጡትም የህጉ ይዘቱም የራሱ የሆነ ችግር ስለነበረበት ግልጽነት የሚጎላቸው የተወሰነ ኃይል ወይንም የመንግስት መዋቅሩን ኃይል ብቻ ጉልበተኛ ሊያደርግ የሚችል የዜጎችን የመናገር የመጻፍ አጠቃላይ ዲሞክራሲ መብቱን ጭምር ሊገድብ የሚችል ችግር ነበረበት ተብሎ ነው ተገመገመው። ሰው መስተካከል አለበት። በዚህ ሂደት ላይ ስከን ብለን እያስተካከልን ያለንበት ሁኔታ ነው። በእርግጠኝነት በቅርቡ ይሄኛው አዲሱ ረቂቅ አዋጁ ይጸድቅና ወደ ተግባር የሚገባበት ሁኔታ ነው አለው ማለት ነው። አዋጁ በህዝብ ተወካዮች ነው ጸደቀው። ስለዚህ የጸደቀው አዋጅ ደግሞ መሻር ያለበትም በህዝብ ተወካዮች ነው። ማንም ሰው የትኛውም የመንግስት አካል ከዚህኛው ፓወር ውጭ መሆን የለበትም፣ ኤክሰርሳይስም መደረግ የለበትም። በፈለግነው እንደ መመሪያ የምናሻሽለው የምንቀይራቸው ጉዳዮች አይደለም ያለው። ይሄ ለአንድ ሀገር የዲሞክራሲ ስርዓቱ ጥንካሬ መገለጫም ይሄን ያጸደቀው አዋጁን ያጸደቀው የህዝብ እንደራሴው መልሶ ደግሞ ይሄኛውን ማሻሻል አለበት። ይሄን ወይንም በዚህ መቀየር አለበት። በዚህ ቀይሮ ሲመጣ ደግሞ የተክተው ወደ ስራ የሚውሉበት አግባቦች ይኖራሉና እኔ እንደ ብዙ ክፍተት ተደርጎም ሊወሰድ የሚችል ሁኔታ ባይኖር ጥሩ ነው የሚል ሀሳብ ለመስጠት